ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫዎች ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ፣ ሼር እና ላይክ በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። በትግራይ ህዝብ ላይ እየተፈጸመ ያለው ጭፍጨፋና ያጋጠመ ያለው ሰብአዊ ቀውስ አሳሳቢ ደረጃ ላይ መድረሱ የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት ቃል አቀባይ የሆኑት ስቴቨን ዱጃሪክ በሰጡት ማብራሪያም የተቋሙ ዋና ጸሐፊ አንቶኒ ጉተሬስ በትግራይ ህዝብ ላይ እየተፈጸመ ያለው ጭፍጨፋ እንዳሳሰባቸው አሳውቀዋል። በዝርዝር የምናስደምጣችሁ ቀዳሚው መረጃችን ነው። በቅርቡ ወደ ኢትዮጵያ ዋና ከተማ አዲስ አበባ የሥራ ጉብኝት ያደረጉ የዩጋንዳ የምድር ኃይል ዋና አዛዥ ጀነራል ሙሃዚ ኪነርጋባ ከትግራይ ህዝብ ጎን ነኝ ሲሉ አሳወቁ። የዩጋንዳው ፕሬዚደንት ዩቤሪ ሙሶቬኒ ልጅ የሆነው ጀነራል ሙሃዚ ኪነርጋባ ተጋሩ ሁልጊዜ ልቤ ውስጥ ናቸው ሲሉ በይፋው የትዊተር ገጻቸው ላይ አሳውቀዋል። ወደ እናንተ የምናቀርበው ሌላኛው መረጃችን ነው። የኤርትራውያን አንድ ትውልድ የ80 ዓመት አዛውንት ህልም ለማሳካት ሲባል እየከሰመ መሆኑ ተገለጸ። የኤርትራ አንድ ትውልድ የ80 ዓመቱ አዛውንት ፕሬዚዳንት ገሰሰው ከመኖር ይልቅ ለኚሁ ሰውዬ ህልም የአብርሃም በገ በመሆን መስዋዕትነት እየከፈሉለት እንደሚገኙም የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳም ከተለያዩ ግንባሮች ተማረኩ ወታደሮች የሰጡትን የቃል ምስክርነት በመነሳት ገልጿል። ዝርዝሩን ይዘናል፣ የምናስደምጣቸው ይሆናል። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰማ። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረለው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታም ከነ ሹፌራቸው በታጣቂዎች መታገታቸውን አዲስ ማለዳ ዘግቧል። አብራችሁን ስትሆኑ እነኚህንና ሌሎች መረጃዎችን ታደምጣላችሁ። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን እየጋበዝን በዝርዝር ወደ ያዝናቸው ዜናዎች አልፈናል። በትግራይ ህዝብ ላይ እየተፈጸመ ያለው ጭፍጨፋና እያጋጠመ ያለው ሰብአዊ ቀውስ አሳሳቢ ደረጃ ላይ መድረሱን የተባበሩት መንግስታት ድርጅት አስታወቀም። የተባበሩት መንግስታት ድርጅት ቃል አቀባይ የሆኑት ስቴቨን ዱጃሪክ በሰጡት ማብራሪያ የተቋሙ ዋና ጸሐፊ አንቶኒ ጉተሬስ በትግራይ ህዝብ ላይ እየተፈጸመ ያለው ጭፍጨፋ እንዳሳሰባቸው አሳውቀዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት ፖርቹጋላዊው አንቶኒ ጉተሬስ ትግራይ የዘር ማጥፋት ጦርነት እንደተከፈተባት ብቻ ሳይሆን የትግራይ ሰራዊትና ህዝብ አብይ አህመድና ሻዕቢያ ተባብረው በከፈቱት ጦርነት ሊሸነፉ እንደማይችሉም ሙሉ እምነት አለኝ ማለታቸው አይረሳም። በሰብአዊነት ተኩስ አቁም ስምምነትን በማፍረስ ከነሐሴ ወር አጋማሽ ጀምሮ ዳግም በትግራይ ላይ ጦርነት ያወጁት አብይና ኢሳያስ አፈወርቂ ቀጠናውን ወደ አደገኛ መንገድ እየመሩት መሆናቸው አሳውቀዋል። በጦርነቱ ምክንያት የአፍሪካ ቀንድ ሰላምና የሰብአዊ እርዳታ አቅርቦት አስከፊ አደጋ እንደተጋረጠበትም ጠቁመዋል። ጉተሬስ አያይዘውም የጦርነቱ ተፋላሚ ኃይሎች በአፋጣኝ ግጭት እንዲያቆሙ በመጠየቅ በጦርነቱ የሚሳተፉ ሀገራትም እጃቸውን ይሰብስቡ ማለታቸው ተሰምቷል። ቀጠናውን ለማረጋጋት ዋነኛ ተግባር የትግራይን ጦርነት በዘላቂነት መፍታት መሆኑን የጠቆሙት የድርጅቱ ቃል አቀባይ ስቴቨን ዱጃሪክ ተፋላሚ ኃይሎች በአፍሪካ ህብረት ለሚመራው ድርድር በቆራጥነት እንዲሳተፉ ማሳስበዋል። ከተባበሩት መንግስታት ድርጅት በተጨማሪ የአውሮፓ ህብረትም በትግራይ ዳግም ባገረሸው ጦርነት ምክንያት የተቋረጠው የሰብአዊ እርዳታ ተደራሽነት ጦርነቱ በሚካሄድበት አካባቢ አስደንጋጭ ሰብአዊ ቀውስ መከሰቱን ገልጿል። በትግራይ ህዝብ ላይ ዳግም በታወጀው ከምድረገጽ የማጥፋት ጦርነት እንደ ሰበብ እየተጠቀመበት ያለው ብልጽግናም ጦርነቱ ከጀመረ ቀን ጀምሮ አንድም የሰብአዊ እርዳታ የያዘ ተሽከርካሪ መሆን አውሮፕላን ሊገባ አለመቻሉም አሳውቀዋል። በምድር እናም በአየር አንዳችም የሰብአዊ እርዳታ ወደ ትግራይ እንዳይገባ ያገዱት አምባገነኖቹ የኤርትራና የኢትዮጵያ መሪዎች በውጤቱም በሚሊዮን የሚቆጠሩ ተጋሩ ለከፋ ረሃብና ችግር መጋለጣቸውን የአውሮፓ ህብረት ባወጣው መግለጫ አሳውቀዋል። የአውሮፓ ህብረት በአደጋ መከላከልና አስተዳደር ኮሚሽን በኩል ባወጣው መግለጫም የሰብአዊ ሸቀጦችና የነዳጅ አቅርቦት እንዲሁም የገንዘብ አቅርቦት ሁሉንም ለትግራይ ሙሉ በሙሉ ተዘግተዋል ሲል በሪፖርቱ አረጋግጧል። በአማራና አፋር አካባቢዎችም ከትግራይ ጋር ማነጻጸር ትክክል ባይሆንም የሰብአዊ አገልግሎት አቅርቦት መስተጓጎልን ጠቁመዋል። በትግራይ ላይ የተጣለውን ከበባና ነጠላ ተከትሎ ከእርዳታ ፈላጊ ህዝቡ በተጨማሪ ብዙ የእርዳታ ሰጪ ድርጅቶችን መደበኛ ስራቸውን መስራት ማቆማቸው የአውሮፓ ህብረት ባወጣው መግለጫ ጠቁመዋል። የአውሮፓ ህብረት የሲቪል ጥበቃና የሰብአዊ እርዳታ ኮሚሽነር የሆኑት ጃኔ ሌናርቺቺ እንዳሉት ይህ የሰብአዊ እርዳታ ተደራሽነት ማደናቀፍ በትግራይ አፋርና አማራ ለሚኖሩ በሚሊዮን ለሚቆጠረው ህልውናቸውን በሰብአዊ እርዳታ ላይ ጥገኛ ለሆኑንም ለተለያዩ ማህበራዊ ችግር ተጋላጭ ለሆኑ ሰዎች ከባድ ጉዳት ነው ብለዋል።
የአውሮፓ ህብረት የዓለም ምግብ ፕሮግራም ያቀረበውን ሪፖርት ዋቢ አድርጎ ባወጣው ዘገባም በትግራይ አፋርና አማራ ክልሎች 13 ሚሊዮን ሰዎች ቀጥታ ከጦርነት ጋር ተያያዥ ባላቸው ምክንያት የምግብ እርዳታ ያስፈልጋቸዋል ብለዋል። ባለም አቀፍ የሰብአዊነት ህግ መሰረት የአውሮፓ ህብረት በገለልተኝነትና ነጻነት መርሆችን መሰረት የህይወት አድን ስራ የሚሰሩ የሰብአዊ እርዳታ ሰጪ ድርጅቶችን ስራቸውን ያለምንም እንቅፋት እንዲሰሩ ለሁሉም ተፋላሚ ጥሪ ያቀርባል ብለዋል። የአውሮፓ ህብረት ሁሉም የግጭቱ አካላት የሲቪሎችንና የሰብአዊ ሰራተኞችንና የሰብአዊ ንብረቶችን ደህንነት መጠበቅና የማረጋጋት ግዴታ እንዳለባቸውም አስተውሷል። በቅርቡ ወደ ኢትዮጵያ ዋና ከተማ አዲስ አበባ የሥራ ጉብኝት ያደረጉ የዩጋንዳ የምድር ኃይል ዋና አዛዥ ጀነራል ሙሃዚ ኪነርጋባም ከትግራይ ህዝብ ጎን ነኝ ሲሉ አሳወቁም። የዩጋንዳ ፕሬዚደንት ዩቬሪ ሙሴቬኒ ልጅ የሆነው ጀነራል ሙሃዚ ኪነርጋባም ተጋሩ ሁልጊዜ ልቤ ውስጥ ናቸው ሲሉ በይፋው የትዊተር ገጻቸው ላይ አሳውቀዋል። የትግራይ ተወላጆች ሁልጊዜ በልቤ ውስጥ ናቸው ያሉት የዩጋንዳ ጦር የምድር ዋና አዛዥ ጀነራል ሙሃዚ ኪነርጋባም የትግራይ ልጆች እንደወዳቸውና ከነሱ ጎን እንደሆነ ያደረገኝ የፈጣሪ ትእዛዝ በመሆኑ ነው ሲልም በይፋው የትዊተር ገጹ ላይ አሳውቋል። በብልጽግና ሚዲያና ባለስልጣናት እርስ በርሳቸውን የሚጣረሱ መግለጫዎች በተደጋጋሚ የተሰጡበት የዩጋንዳው መንግስት የምድር ኃይሉ አዛዥ ሐሳቦች በቅርቡ ጊዜ አዲስ አበባ ሄዶ ጉብኝት እንዲያደርግላቸው ጥሪ አቅርበውለት ነበር። በጥሪው መሰረት ሌሎች ከልዑካን ቡድኖች ጋር በመሆን የሥራ ጉብኝት ሊያደርግ አዲስ አበባ ሲገማም በማርሽና ትላልቅ የብልጽግና ባለስልጣናትን ጨምረው ነበር አቀባበል ያደረጉለት። ቀደም ብሎ የትግራይ ህዝብ ጀግንነት በተደጋጋሚ ሲገልጽ የነበረው ዩጋንዳዊው ጀነራል አዲስ አበባ ላይ ለሁለት ቀናት ቆይታ ካደረገ በኋላ ግን የብልጽግና ሚዲያዎች በፊት የሰጧቸውን ሐሳቦች ይቅርታ እንደጠየቀና ሐሳቡን እንደቀየረ አድርገው የተለያዩ ፕሮግራም ሰርተውለት ነበር። በተለይም የጀነራሉ ሀገር ዩጋንዳ የትግራይ ሰራዊት ታሰለጥናለች፣ ዘመናዊ መሳሪያም ታስታጥቃለች የሚለውን የብልጽግና ቡድን ያቀረቡት ተደጋጋሚ ክስ በአጭር ጊዜ መልሰው ውሸት እንደሆነ አድርገው ገልብጠው መስበካቸው አይዘነጋም። የብልጽግናው ምክትልና የውጭ ጉዳይ ደመቀ መኮንን ሐሰን የዩጋንዳው አምባሳደር በኢትዮጵያ ጠርተው ከትግራይ ጋር ያላችሁ አቋምና ዝምድና ምንድነው ብለው እንደጠየቁ በይፋ በሚዲያ ወጥተው ነበር የገለጹት። ይሁንናም በራሳቸው የፈረበክን የዩጋንዳ የትግራይ ሰራዊት ታሰለጥናለችና ጀነራል ሙሃዚ ሙሴቬኒ ሐሳቡን ቀይረው ከብልጽግና ጎን ቆመዋል ሲሉ ቆይተው ከጉብኝቱ በኋላም ዩጋንዳ የሰጠችው ስልጠና የለም የሚለውን አንዱ አንደኛውን የሚቃረኑ የፍብረካ ውሸቶች እንደ ሌላው ውሸት ለተወሰነ ጊዜ እንኳን ሊያዘልቃቸው አልቻለም። በመጨረሻም የዩጋንዳው ፕሬዚደንት ዩቬሪ ሙሴቬኒ ልጅናም የዩጋንዳ ምድር ኃይል አዛዥ ሆነው ጀነራል ሙሃዚ ሙሴቬኒም የትግራይ ልጆች ሁሌም በልቤ ውስጥ ናቸው፣ በተጋሩ ጎን ለመሆንናም የትግራይ ልጆች ወድ ዘንድ የፈጣሪ ትእዛዝ ነው በማለት ሰላምታዬን ይድረሳችሁ ተጋሩ ቤተሰቦች ሲል በይፋው የትዊተር ገጹ ላይ ያስፍሯል። የኤርትራውያን አንድ ትውልድ የ80 ዓመት አዛውንት ህልም ለማሳካት ሲባል እየከሰመ መሆኑ ተገለጸም። የኤርትራ አንድ ትውልድ የ80 ዓመቱ አዛውንት ፕሬዚዳንቷን ገርስሰው ከመኖር ይልቅ ለኚሁ ሰው የህልም የአብርሃም በግ በመሆን መስዋዕትነት እየከፈሉለት እንደሚገኙም የትግራይ ሴንትራል ኮማንድ አባላት ጌታቸው ረዳ ከተለያዩ ግንባሮች የተማረኩ ወታደሮች የሰጡትን የቃል ምስክርነት በመነሳት ገልጿል። ወደ ትግራይ የዘር ማጥፋት ጦርነት መጥተው የተማረኩ የኤርትራ ሰራዊት አባላት የሰጡት አንድ የሚያደርጋቸው ምስክርነት ካለም ተገደውም ሆነ አምነው ወደ ትግራይ የሚያደርጉትን የማጥቃት ዘመቻ ኬክ ቆርሶ እንደመብላት ቀላል ይሆናል ብለው እንዲገምቱ መደረጋቸውን ነው አቶ ጌታቸው ረዳ የገለጹት። የትግራይ ሰራዊት ይሄ ነው የሚባል ብቃት እንደሌለው ተነግረው ጠቃ ጠቃ አድርገው መመለስ የሚለውን የምርኮኞች ምስክር ተጠቅመዋል። በግርድፉ ቀጭ ቀጭ አድርገ መመለስ እንደማለት ነው። ለአንድ ያረጀ ያፈጀ የ80 ዓመት አዛውንትን የሆነው ኢሳያስ አፈወርቂም በ21ኛው ክፍለ ዘመን የቀጠናውን ፈርዖን ለመሆን ያለውን ህልም ሲባል የኤርትራ የ21ኛው ክፍለ ዘመን ትውልድ እየተገበረለት መሆንን ነው አቶ ጌታቸው ረዳም በይፋው የትዊተር ገጻቸው ላይ ያሳወቁት። ለአምባገነኑ ፕሬዚዳንት ኢሳያስ አፈወርቂ በማህበራዊው የኦርዌልያን ምህንድስና መሰረት ኤርትራ ማለት ቤተ ሙከራው ነች ያሉት አቶ ጌታቸውም የኤርትራ ህዝብ ደግሞ ለቤተ ሙከራው የሚሆኑ የጊኒ አሳማዎች ናቸው ሲል ገልጿል። በትግራይ ሰራዊት የተማረኩ የኤርትራ ሰራዊት አባላት ደግሞ በተለያዩ የአውሮፓ ሀገራትና አሜሪካም ወንድም እህቶች፣ ወላጆች፣ ልጆችና የልጅ ልጆች አሏቸው ያሉት የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳም እነኚህ ዘመዶቻቸውም የኢሳያስን ዓለም አቀፍ ጀግንነት ማወደስና የቤተሰቦቻቸውን የቤተ ሙከራ አሳማ መሆናቸውን ማበረታታት መሆኑን ጠቁመዋል። የኤርትራ ምርኮኛ ሰራዊት አባላት እንደሰጡት ምስክርነት ከሆነ
በአምባገነኑ ኢሳያስ ላይ ለመነሳት እንዲኖራቸው የሚያስቡት የኤርትራ ብሔራዊ ስሜት በብዙ ኤርትራውያን ዘንድ የዜግነት ድፍረት እንደሌላቸው መናገራቸውን ነው አቶ ጌታቸው ረዳ ያመለከቱት። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸው ተሰማም። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረለው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቴራ በተባለ ቦታም ከነሹፌራቸው በታጣቂዎች መታገታቸውን አዲስ ማለዳ አሳውቋል። ምክትል ስራ አስኪያጁ የታገዱት መስከረም 18 2015 ዓ.ም ምረት ወደ ፋብሪካው እየተጓዙ ባለበት መሆኑንም ተገልጿል። ገታውን የፈጸሙ አካላት እነማን እንደሆኑ ባይገለጽም ስራ አስኪያጁ መታገቱ ግን ማወቅ አለባቸው የተባሉ አካላት እንዲያውቁ ተደርጓል ብለዋል አዲስ ማለዳም። ነገር ግን እስካሁን ታጋቾችን ለማስለቀቅ ሙከራ ለማድረጉን ጉዳዩን ከመከታተሉ የፋብሪካ ሰራተኞች ሰምቻለሁ ያለው አዲስ ማለዳም ገታውን የኦሮሚያ ክልል ፖሊስ ማደን ሚኒስተርና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁት መደረጉ ተመላክቷል ብለዋል። ምክትል ስራ አስኪያጁን ከነሹፌራቸው አግተዋል የተባሉ 6 የታጠቁ ኃይሎች ሲሆኑም ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውም ተሰምቷል። ሙገር ሲሚንቶ ፋብሪካም በኦሮሚያ ክልል ምዕራብ ሸዋ ዞን በአዳ አበርጋ ወረዳ ልዩ ስሙ መኮዳ ተብሎ በሚጠራው ስፍራ ከአዲስ አበባ በሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ ትገኛለች። ለዛሬ ያዝናችሁን ዜናዎች እነዚህ መስላሉ። አቤት ደሶችን መልሰን እናስተውታችሁ። በትግራይ ህዝብ ላይ እየተፈጸመ ያለው ጭፍጨፋና ያጋጠመ ያለው ሰብአዊ ቀውስ አሳሳቢ ደረጃ ላይ መድረሱን የተባበሩት መንግስታት ድርጅት አስታወቀ። በቅርቡ ወደ ኢትዮጵያ ዋና ከተማ አዲስ አበባ የስራ ጉብኝት ያደረጉ የዩጋንዳ የምድር ኃይል ዋና አዛዥ ጀነራል ሙሃዚ ኪነርጋባም ከትግራይ ህዝብና ሰራዊት ጎን ነኝ ሲሉ አሳወቁ። የኤርትራውያን አንድ ትውልድ የ80 ዓመት አዛውንት ህልም ለማሳካት ሲባል እየከሰመ መሆኑ ተገለጸ። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች መታገታቸውን ተሰማ የሚሉናም ሌሎች መረጃዎችን ወደ እናንተ አደረስን። ረጅም ስለነበራችሁ እናመሰግናለን። ጤና ይስጥልን። ዲጂታል ሰራዊት ዲጂታል ማንስቲ ከሚባለው ዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ ለሆነ ዲጂታል አለ ከዛ የበለጠ የለም። ከዲጂታል ወያኔ የዲጂታል ወያኔ ዲጂታል ወያኔ አሁን ዋንኛ የመረጃ ማሰራጫ